ምስጋና ሁሉ በተከበረው ኪታቡ ወይም መጽሐፉ ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ላለው ለዓለማቱ ጌታ ይገባው ትርጉሙም እናንተ ያመናችሁ ሆይ ከእናንተ በፊት በነበሩ ህዝቦች ሁሉ እንደተጻፈ ሁሉ በእናንተም ላይ ጾም ተጻፈ ተደነባ ለተጠነቀቁ ይከጀላልና ማለት ይሆናል ብቸኛ ከሆነው ለሱም ማጀጋሪ ከሌለው ከታላቁ አላህ በስተቀር በእውነት የሚገዙት ጌታ እንደሌለ መሰከራል እንዱም በተከበረው ሐዲሳቸው የረመዳንን ወር በሙሉ እምነት ምንዳንም ማስቦ የጾመ ሰው ከዚያ በፊት የሰራው ወንጀል ሁሉ ታብሶለታል አሉት ነብያችን መሐመድ አለይሂ ሰላቱ ወሰለም የሱ መልእክተኛና ባሪያ እንደሆኑ እንዱ መሰከራል ጌታዬ ሆይ በርሳቸው ቤተሰቦቻቸው በባልደረቦቻቸው እስካለ ተቂያማም በመልካሙ ስራ ለተከተሎቻቸው ወይም ለተከተሏቸው ሰዎች ሁሉ በረከትህ እዝነትህ እንዲሁም ደግሞ ረራህ ይውረድ ከዚህም በመቀጠል ታላቁ አላህ በችሮታው ለባሮቹ ደጋግ ነገሮች ያሉባቸው ወራቶች አድርጓል እነዚህንም ወራቶች ደግሞ ተላዩ ችሮታዎች በተከታታይ እንደሚወርዱባቸው ዝነት እንደሚቀጥሉና ምንዳዎችም እጥፍ ድርብ እንደሚሆኑባቸው አረጋግጧል ነብያችን አለይሂ ሰላቱ ወሰለም ታላቁ አላህ ለጌታችሁ ካዘው ጀለ በዘማችሁ በዘመናችሁ ቀናት ችሮታዎች አሉት እነዚህን ችሮታዎች ልታገኙ ደግሞ ጥረት አድርጉ ምክላልባትም ከነዚህ ችሮታዎች አንዳችሁ ይህንን ችሮታ ያገኝና ከችሮታው ከዚያ በኋላ መናጢነት ሊያገኘው ይችላልና ነብያችን ሰለላሁ ዐለይሂ ወሰለም በረመዳን ወር መምጣት ይደሰቱና ባልደረቦቻቸውንም ያበስሩ እንደነበረ ተነግሯል። አቡ ሁረይራ ተባሉ ባልደረባቸው የተከበረው የሆነው የረመዳን ወር መጣችሁ ይህም ረመዳን እንድትጾም ግድ አደረገባችሁ በሱም የሰማይ በሮች ይከፈታሉ የገሃነም በሮች ደግሞ ይዘጋሉ አማጸኛ ሃይማኖተኛ ያልሆኑ ማለት ነው ሰይጣናቶችም ይጠፈራሉ በሱም ከአላህ የሆነች ከአንድ ሺህ ሌሊት የምትበልጥ ወራት አለች እሷም መልካም ያጣ መልካሙን ሁላ አጣ አሉ ከነሱ አላህ ይወደድና የነብያችን ባልደረቦች ረመዳን ታላቁ አላህ እንዳደርሳቸው ሁልጊዜ የሚለምኑ ነበር ابن رجب የተባሉ ሊቅ ባልደረቦች 6ቱን ወራት ለረመዳን እንዳደርሳቸው ሌሎች 6 ወራቶችን ደግሞ እንደዚሁ ለረመዳን ወይም የረመዳን ስራ እንዲቀበላቸው አውርተዋል። ያህያ ኢብኑ አቢ ከሲር የተባሉት ሌላው ሊቅ ባልደረቦች ጸሎት ረመዳንን ተቀበለን ወይም ረመዳንን ለኛ ስጠን በሱም የምንሰራውን ስራ እኛ ወደድከውና ተቀበለን ነበር ይላሉ። ጃቢር ኢብኑ አብዱላህ የተባሉት ደግሞ የሚከተለውን አውርተዋል። ነብያችን ሰለላሁ ዐለይሂ ወሰለም ቃላታት አንድ ቀን ወደ ዲስኩር መንበር ሲወጡ የመጀመሪያውን ደረጃ ከወጡ በኋላ አሚን አሉ። ሁለተኛውንም እንደዚሁ ሶስተኛውም ላይ እንደዚሁ አሚን አሉ። ያን ጊዜ ባልደረቦች ያላ መላእክተኛ ሆይ ሶስት ጊዜ አሚን ሲሉ ሰማን አሉ። ያን ጊዜም የመጀመሪያውን ደረጃ በወጣው ጊዜ ጅብሪል መጣና የረመዳን ወር መጥቶለት አላቁ አላህ ምረሳ ያደርግለት ያሳለፈ ሰው ኩህ መናጥ ይሆናል። ያን ጊዜ እኔ አሚን አልኩኝ በማለትም ቀጠሉ። ይህን የተከበረ እንግዳ ስንቀበል ያላ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲሁም ባልደረቦቻቸው ይሰሯቸው የነበሩ ስራዎችን በመተግበር መሆን ይገባል። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ስራዎች የሚመዘኑት በንያ ነው። አንድ ሰው ወጥ ጉዞ ወደ ታላቁ አላህና ወደ መልእክተኛው ከሆነ ጉዞ ወደ ታላቁ አላህና ወደ መልእክተኛው ይሆናል። ሌላ ሰው ደግሞ ጉዞ ሀብት ለማግኘት አንዲትን ሴት ለማግባት ከሆነ ጉዞ ለተጓዘለት ነገር ነው ብለዋል። አቡ ሁረይራ ነብያችን አለይሂ ሰላቱ ወሰለም እንደዚህ አሉ፣ ታላቁ አላህ እንዲህ አለ፣ ማንኛውም የሰው ልጅ የሰራው ስራ የራሱ ነው ከጾም በስተቀር እሱ የኔ ነው፣ ምንዳውን እኔ በራሴ ነው የምሰጠው ብለዋል ሲሉ አውርተዋል። አንዳችሁ ጾምን በሚይዝበት ወቅት ቃላትን ከፍ አድርጎ አይናገር፣ እንዲሁም ደግሞ ክፉ ከመናገር ይቆጠብ።
አንድ ሰው ቢሰድበው ወይንም ሊታገለው ቢፈልግም እንኳን እኔ ጾም ቆያስኩ ሰው ነኝ ይበል ብለዋል። ረመዳንን ወር ወይም ማንኛውም ጾም ታላቁ አላህ በረካታ ተንኮሎችን የሚከፋ ወይም የሚደግፍበትና የሚከለክልበት ሆነ በመሆኑ ጦርም በምትይዙበት ወቅት አይናችሁ እንዱም እጆቻችሁ ሌሎችም ወንጀልን ከመስራት ይቆጠቡ ብለዋል። ማንኛውም ሰው በረመዳን ወር ነብያችን አለይሂ ሰላቱ ወሰለም ያዙትና ይሰሩት የነበረውን ሁሉ በመስራት መልካም ስራውን ሊያበዛ ይገባል። የኔ ህዝቦች ፍጥነት ፈጥካፈጠሩ ሌሊት የሚወግቡ ስሯቸውንም ምግቦች ዘግየት ካደረጉ መልካም ማይርቃቸው ማለታቸውን ባልደረቦቻቸው አውርተዋል። በአንሳሩም አንድ ሰው ደግሞ ምግብም ሆነ መጠጥም ማባከን የለበትም። ኩሉ ወሽረቡ ወላ ቱስሪፉ ኢነሁ ላ ዩሂቡል ሙስሪፊን ማለቱን ታላቁ አላህ ሲያወሩ ትርጉሙም ብሉም ጠጡም በርሱም አታባክኑ፣ የምታባክኑ ከሆነ ደግሞ ተባባካኞችን ታላቁ አላህ አይወድም ማለት ይሆናል። ነቢያችን አለይሂ ሰላቱ ወሰላምም እንዲህ ብለዋል፣ የአዳም ልጅ ከወዱ ሌላ የሚሞላው ተንኮል የሚሞላው እኮ አንድ ነገርም የለም። አካላቱን የሚያቆሙበት ጥቂት ጉርሻዎች ይበቁታል። ከዚያ በላይ ጨምራለሁ ብሎ እምቢ ካለ ግን ሲሶው ምግቡ ሲሶውን ለመጠጡ ሲሶውን ደግሞ ለስትንፋሱ ያድርግ። በዚህ ወር ለሙታን ልጆች፣ ባለሞተባቸው ሴቶች፣ ለድሆች እዚያን ማድረግ በጣም የተፈለገ ነው። በማንኛውም ጊዜ የሚያደርጉት ቢሆንም ነቢያችን አለይሂ ሰላቱ ወሰላም በዚህ በረመዳን ወር ደስታን የማስገባት ተግባርን ይፈጽሙ ነበር። በረመዳን ወር በአላህ ይሁንብኝ ከልቅ ንፋስ እጅግ በጣም ችሮታቸው የባሰ ነው ማለታቸውን ኢብን አባስ የተባሉ የነቢያችን ባልደረባ አውርተዋል። አንድ ሙስሊም በዚህ ወር አሁንም ቁርአንን በመቅራት ተራዊህን በመስገድ እንዲሁም ሌሎችን መልካም ስራዎች በመስራት በርካታ ነገሮችን ለማግኘት ይችላል። ነቢያችን አለይሂ ሰላቱ ወሰላም በሙሉ እምነት አንድ ሰው ደግሞ እንዲሁም እንዳናስቦ የረመዳንን ወር ሌሊት የሚሰግድ ከሆነ ከዚያ በፊት የጾመው ወይም የፈጸመው ወንጀል ይባስለታል ማለታቸውን አውርተዋል። ታላቁ አላህ ከላይ እንደጠቀስነው የግብጽ ወታደሮች ይህን ድል በተቀዳጁበት ወቅት ማዕረጋቸው ወይም አርማቸው አላሁ አክበር፣ ስግደት፣ ጸሎትና እንዲሁም ደግሞ ለአገር መታገል በመሆኑ ታላቁ አላህ ድልን ሰጣቸው። ድልን እንድንቸር አገርን ክብር እንድናስከብር እንዲሁ የረመዳንን መንፈስ እንደገና ማስመለስ ይኖርብናል። ይህን ካደረግነ ይህን ለማድረግ ደግሞ አንድ አይነት አላማ ለአንድ ስራ ወይም ለአንድ ተግባር መስራት ይኖርብናል። ይህን ካደረግነ ታላቁ አላህ ድልን ይሸረናል። የአመታቱ ጌታ ሆይ በሻዕባን በረከትን አውርድልን፣ እንዲሁም ከረመዳን አድርሰን።